መስከረም 24 የሚመሰረተው መንግስት በኢትዮጵያ የሀገር መንግስት ታሪክ ልዩ ስፍራ እንደሚሰጠው ብዙዎች ይስማማሉ። ስልጣን የሚረከበው መንግስት ያለውን ቅቡልነት በመጠቀም ውስጣዊና ውጫዊ ፈተናዎችን ለማለፍ በሚያስችል ደረጃ መዋቀር እንደሚገባው የኢትዮጵያን ፖለቲካ በቅርበት የሚከታተሉ ባለሙያዎች በመግለጽ ላይ ናቸው። የአዲሱ መንግስት ውቅር ላለፉት 210 ዓመታት ሲሰራበት ከኖረው ከፖለቲካ ውግንና በራቀ መልኩ የሀገሪቱን ሁለንተናዊ ችግሮች መፍታት የሚችሉ ብቃት ያላቸውን ባለሙያዎች በየደረጃው ማቀፍ የሚያስችል አሰራር መዘርጋት እንዳለበት እነዚህ ወገኖች አክለው ተናግረዋል። የፖለቲካ ተንታኙ ዶክተር መላኩ ተገኝ የአዲሱ መንግስት ተቀዳሚ ስራ በዚህ ረገድ የሚታየውን ክፍተት መሙላት እንደሚገባው አጽንኦት ሰጥተው ገልጸዋል። በስልጣን ደረጃ ከካቢኔ ጀምሮ እስከ ታች ድረስ የሚደረገው ምደባ የመንግስታዊ ምደባ በዚህ ሀገር ውስጥ በጣም ብዙ ለረጅም ጊዜ አሁን ባለው መንግስት ብና ወይም በኢህአዴግ ጊዜ ብቻ ሳይሆን ለረጅም ጊዜ ከንጉሱ ጊዜ ጀምሮ ያለ በጣም ቋሚ የሆነ ችግር ነው እና ከድሮ ጀምሮ ሰዎች በተወሰነ ስራ የሚመደቡት በተለይ መንግስታዊ የመንግስት ከፍተኛ ባለስልጣን ቴክኒካሊ ኤክስፐርትስ ማለት ሳይሆን በከፍተኛ ደረጃ ያሉ ሰዎች የሚመደቡት በመሰረቱ ባላቸው ችሎታ ተመዝነው ከተቀረው ካለው ኤክስፐርት በሙሉ እነዚህ የተሻሉ ናቸው ተብሎ አይደለም እና ከተለያዩ አንግሎች መንግስት ያለው መንግስት የራሱ ክራይቴሪያ አለው። ከዛ ክራይቴሪያ ተነስቶ ነው ያለስላሴ መንግስት የራሱ ክራይቴሪያ ነበረው። ደርግም የራሱ ክራይቴሪያ አለው። በኢህአዴግ ጊዜ ደግሞ እንደምናውቀው ከክራይቴሪያዎቹ አንዱ የብሔር እንትን ነው ስብጥር የሚባል ነገር ነበር እና ከነዚህ ሁሉ ተነስቶ ፈንዳመንታል በሆነ ነገር ላይ ፈንዳመንታል በሆነው ክራይቴሪያ ላይ ተመስርቶ ሳይሆን ምደባ የሚደረገው ፈንዳመንታል ባልሆኑ ኮንሲደሬሽንስ ነው እና ይሄ እቺን ሀገር በጣም ጎድቷታል። ምክንያቱም አንደኛ መንግስትን ማስተዳደር ወይም ህዝብን ማስተዳደር ማለት ዝም ብሎ ስቴት ማሽነሪው እንዲሄድ ማድረግ ብቻ አይደለም እና የኤፊሽንሲ ጉዳይ አለ፣ የኤፊካሲ ጉዳይ አለ። ዘርፎር በፖለቲካ ደረጃ ወይም በአስተዳደር ደረጃ ምን ያህል ዲሞክራታይዝ አድርጎታል ይሄ አስተዳደር፣ ይሄም እየተሰጠው ያለው መንግስት ምን ያህል ዲሞክራታይዝ አድርጎታል፣ ስቴት ማሽነሪውስ ምን ያህል ኢፌክቲቭ አድርጎታል፣ ስቴት ማሽነሪውስ ምን ያህል አካውንተብል እንዲሆን አድርጎታል የሚለውን ጥያቄ አይመልስም፣ መልሶም አያውቅም። እና ከዚህ አንጻር እንደገና በጣም ፈንዳመንታል የሆነ ችግር ነው በዚህ ሀገር ያለው የምደባ ጥያቄ። ስለዚህ አሁን እንግዲህ ለመጀመሪያ ጊዜ ከቴክኒካል ሴንሱ ለመጀመሪያ ጊዜ አብዛኛው ህዝብ የመረጠው ፓርቲ አዲስ መንግስት ሊመሰረት ነው። ይሄ በጣም ጥሩ ነው። እዚህ ሀገር ተደርጎ አይታወቅም። ይሄ አንድ እርምጃ ወደፊት ነው፣ ግን የመጨረሻው እርምጃ አይደለም እና ቻይኒዞች እንደሚሉት ረጅም የአንድ ሺህ ማይል ጉዞ በአንድ እርምጃ ወደፊት ይጀመራል እንደሚባለው አሁንም አንድ እርምጃ ወደፊት ጀምረናል። ግን ማአት ብዙ ጉዳዮች አሉ የሚቀሩ። ምደባ ስንል አንደኛ እነዚህ ቴክኖክራትስ አሉ፣ በካቢኔ ደረጃ የሚሰሩ ሰዎች አሉ፣ በኤክስፐርት ደረጃ የሚሰሩ ሰዎች አሉ። እንዲህ ያል የወረድን ታች ድረስ እንላለን እና እንዳይመስለኝ አሁን ምደባ የሚባለው ነገር ከችሎታ አንጻር ታይቶ የሚደረግ መሆን ያለበት ይመስለኛል። ዋናው ክራይቴሪያ ችሎታ እንጂ ሌላ ኮንሲደሬሽን መሆን የለበትም።
اسکان درس یه نبروتن کرایتیرا چه ایتنال. یکی نگر وده گدال کتاتاتنجی من میتکمات نگریل. امکان اگریتون یالو منگست کان راسون علت کمایم. سلزی آهن چلو تلای انفاسیس استو کرایتیرا چلو تامون علت باد. یه وان ناون. آهن کزی کتاتاتنگی با اتپی آهنیتا زیاگرس باتام بزوج چلو تلای چو سو وچالو. منگست یالاس تگاچو باتام بزوج وچالو بتلای یکو داشلای. بکافتنی علفینت یکی نگر لیاگل گلو یه میچلو آلو. ولا تانيا بفلاغوت أنصارم نذيو، أكرا أشول يا غلا غلوم مشلوت شلوه تا الله شو بزوس أقول جالو. كاز دارمو بسوس تانيا داري جارمو إسكاوندرس غنزابي ألتساتاو، بس داس فراوستي الله. بزو مهور بزو تكنيكال شلوه تا الله شو سوقي جالو توب يا وين. النا نسملك زي أكرا ندالو شلوه تا ندالو سو أكرا أشول ما غل غلي فلقالو. جن اسکان درس بازی چاگر مشکل کلونه تا بچگری تنسا یه لیلاگر زگندتی از وارلو یه زگندت لیلاگر زگندت میازگن اندو اگر انکرتو لیلاگر زیگا لمون کمونه تنسا سایهون لمن کس اگسم که بعد بمونو نو ولی مثالی که 9/11 یا نیویورک ممتنعت کزاق زی بحالا عالم که افتراریزم لامات فاد بامیل سبب بتلیم سدته نیاکا باید لوس وچ بک من کس اگس بتام نه کبادی هنو نه برکات تامی هنوت بزی مکنیاتی بیاگرچو علوتن انتن زگنت وس دار لمن کس اگس کلان نه نه ایه نزی کسرورشن سند وان نم متعهد لب بچو وان نم متعهد لب بات ایتپیایی اوریجینالی ایتپیایی نتایچو نه آن دنیا ولكن يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك اشياء اخرى في المدينه التي يجب ان يكون هناك بزو سراغ چالو میکاره ونو زیاگر نه منم تیا که لوم آنلیا چلو تانو ولت تیارمو کرایتیره آچو باتام ریالیستیکه ون کرایتیراش موتات هم باچو یه سنال بونا بالمیاو دکتر وداجین مارنه بتلای یه یامرات ارکلای یه میکمه توت بالمیاوچ بگرمیا یالا چو بکات نه تل که اگر فکر کنم توسط مجباتن دمنور بد تا کموال بفیت منی بالا بر پلیسیون اسفل سنجی یکد اتو منامونو اسفل کم یه بالا بر که آهن این مسیرت او من دستلای پیانس گبرنام مینیستر لایه میکنم تو سویی سل گبرنام او کرده بود اینا تبکا مینیستر هنومیش میکنم تو سو پابلیک هلز ما یه مهارسات اینا نماو کرده بود هلز ادمینیستریشن یت اینا استدادرن اینا تقوامات نیتن دمیت دادرو حسابی هلو اوقاتی هلو کپبل یا هنوزم بون آلبیت. سلزی علبه آتا چون دمای کمتر تصفیر کرلو ل تواز او تبلو ل کوتا تبلو و ایون لز او تام تبلو. علبه آتا چون او تام کنسرر ترگو یا علبه آت مکمتر علبه چو. کپبلیتی امرار ل اندو بات آموزشی هن نگر کپبلیتی. سوستنی آمانسه کردیبلیتی بیپالو. تا آمانی ندهد الله چه سوچ. مونا لباس تا آمانی تا تیاکیه میهانو کسی بفیت بته کم تو بچه بوتا سرتاو بیل دیاد رگوت یه گنا بود تا آمانی نتی الله چه سوچ من تمام من بچه سوچ سعی کلیکوی زی حالا فی هانه بلن یه من دست بچه تا آمانیه هانو سوچ از بیاو کل کو نت آمانی نتی الله چه سوچ مونا لباس کریبلیتی اسفل دار من لباسی میچرشم مارگاو پاشن فکر لیتیو کردن لیتیو کاویان فکر کردن پاشنی آلاتچو یه حزبو رهاب میسماتچو حزبو ربونیال سیر نسوست رهاب میسماتچو حزبو سیالکس ابرو مالکس میچل امبا میوتاچو یه حزبو گودات تفنگ لوال زا
زناب يزنببت نو سيبال امي برداتشو سو امباتي بالر سيمباتي نا امباتي لايال سيمباتي رار اللهالو بكا ازن كلت لالو امباتي مالتكن بانتا بوتا راسي نارغنا سيربي هيربنيال سيورده يوردنيال يال سيزنببه لايلا يزنببنيال فيلارغول نيانت ماريوچ فاشنو ياللاچو سووچ በቃ ይገባቸዋል ሊተኙ አይችሉም ዝም ብለው መተኛት አይችሉም ችግሩ ሳይፈታ ከዛ ደግሞ ኢትዮጵያንም ይወዱ ስልጣን ላይ ተቀምጦ ኢትዮጵያን የሚጠላ የኢትዮጵያ ስም የሚያንገሸግሸው ሰውዬ ለምን ስልጣን ላይ እንደሚቀመጥ አላውቅም ኢትዮጵያንም ይወዱ እንደ ሀገር የሚወዱ ኢትዮጵያ የምትባል ሀገር እንድትኖር የሚፈልጉ መፍረሷን የሚቃወሙ ሰዎች መሆን አለባቸው ይያምናል እንግዲህ በሀገራችን ያለው የለውጥ ሂደት በብዙ መንገድ ውስጥ ባለፉት 30 እና ከዛ አመት ከዛ በፊት በነበሩ አመታት የሀገራችን ዘመናዊ የፖለቲካ ፍርሃት ብልሽሽት ይያለ ነው የመጣው በአብዛኛው በዚህ ለውጥ ሂደት ውስጥ ሁለት ነገሮች በጣም በጥንቃቄ ሚዛናቸውን ጠብቀው አለባቸው ብለን እናምናለን ይሄን የኢትዮጵያ ህዝብ መገንዘብ አለበት አንደኛ ኢትዮጵያን የሚመስል ፍርሃት የፖለቲካ ፍርሃት የኢኮኖሚ ፍርሃት የማህበራዊ መስተጋብር ፍርሃት መገንባት በጣም ያስፈልጋል ኢትዮጵያ መልከ ብዙ ናት ኢትዮጵያ ውስጥ እጅግ በጣም በርካታ ብዝሃነት አለ። ይህን ብዝሃነት ያስተናገደ ፍርሃት መገንባት ያስፈልጋል። ሌላ መንገድ ደግሞ ጠንካራ ሀገር ጠንካራ ኢትዮጵያን መገንባት ያስፈልጋል። በዚህ ሂደት ውስጥ የብቃት ጉዳይ ሀገርን በማስተዳደር ሂደት ውስጥ የብቃት ጉዳይ በፍጹም ሊታለፍ የማይችል በፍጹም ወደ ኋላ ልንለውና ልናስቀረው የምንችለው አይደለም። ሁለት ነገሮችን አመዛዝነንና በሚገባ ሚዛን ጠብቀን ለመሄድ በመናደርገው ጥረቱን ጥቃት ትልቁ መለኪያ ሆኖ ማገልገሉ አይቀርም። ኢትዮጵያ ጠንካራ ሀገር እንድትሆን እንፈልጋለን ግን መልኳም ደግሞ የኢትዮጵያን ሃይማኖት የኢትዮጵያን የተለያዩ ብሔሮች ቋንቋዎች አኗኗር ዘይቤዎች እና ኢትዮጵያ በግራ በቀኝ በፊት በኋላ የተለያየ መልክና የተለያየ ዝግጅት ብላላት የምንመሰረተው ስርዓትም ያን በሚገባ የሚያንጸባርቅ ሆኖ ጥቃት ግን የመጨረሻው ትልቁ መለኪያችን ሆኖ መምጣቱ አይቀርም በሚመረጠው መንግስት ማለት ነው። የስነ መንግስት ተመራማሪዎች እንደሚገልጹት ከሆነ ፓርላመንታዊ ስርዓት አንዳንዴ በነቢብ ህልውናቸው የተረጋገጠ በገቢር ግን ተመጣጣኝ ስልጣን የሌላቸው የይስሙላ የመንግስት ቅርንጫፎችን ሊታቀፍ ይችላል። ስልጣን በአንድ ክሊክ በጥቂት ግለሰቦች እጅ ተጠቅሎ የሚያዝበት ድል በእጅጉ የሰፋ ነው። በዚህም የተነሳ ለዲሞክራሲያዊ ስርዓት እንደ ማዕዘን ድንጋይ የሚቆጠረው የቁጥጥርና የሚዛን መርህ ውሃ ይበለዋል። ያለ ቁጥጥርና ሚዛን መርህ በሶስቱ የመንግስት ቅርንጫፎች መካከል የስልጣን ክፍፍል የሚባል ነገር ፈጽሞ የሚታሰብ አይደለም። በአልቦ የቁጥጥርና ሚዛን በሚዋጅ መንግስት ውስጥ ያንዱ ቅርንጫፍ ጉልበት ከልክ በላይ ፈርጥሞ ሌሎችን ጭፍራ ማድረጉ አይቀርም። ይህ ነባራዊ ሁኔታ የህወሓት ኢህአዴግ ያገዛዝ ዘመንን በትክክል የሚገልጽ እንደሆነ የፖለቲካ ታዛቢዎች ያስረዳሉ። ዶክተር መላኩ ተገኝ ይህንን የቆየ አምባገነናዊ አወቃቀር ከመቀየር አንጻር አዲሱ መንግስት ብዙ ስራ እንደሚጠበቅበት ተናግረዋል። እንግዲህ ያገራችንን ያለችበትን ችግር ካየን ቢያንስ በጣም ጀነራል በሆነ መንገድ ሁለት ነው። አንዱ ያገዛዝ በኩል ያለው ስፊር ነው። ሁለተኛ ደግሞ በለማት በኩል ያለው ስፊር ነው። ለማት ያለው እንተውና አሁን ባገዛዝ በኩል ያለው ችግር ከጥያቄ አንጻር ከዚህ አንጻር ካየነው አገራችን ውስጥ ይሄ ዘመናዊ መንግስት በእንግሊዘኛ ሞደርን ስቴት የሚባለው እንግዲህ ሞደርን ስቴት ስንል ከፖለቲካል ሳይንስ አንጻር ትርጉሙ ለየት ያለ ነው። ብዙ ጊዜ ሰው እንደሚጠቀምበት አይደለም እዚህ እና ሞደርን ስቴት ስንል ፓርላመንቱ ያለው መንግስት ጋቨርንመንቱ ነው። እንግዲህ አገዛዙ ጋቨርንመንቱ ስራ አስፈጻሚ ነው የሚባለው
አዎ ስራ አስፈጻሚ አካሉ ለፓርላማ ተጠሪ መሆን አለበት። ፓርላማው ስራ አስፈጻሚ አካሉን ኤኒ ታይም ሊጠራው ሊያወርደው የሚችል ስልጣን ያለው አካል መሆን አለበት። ሁለተኛ ፍርድን በሚመለከት ጁዲሽየሪ የሚባለው የህግ እንትሩ በጣም ከፍተኛ ስልጣን ያስፈልጋል። ከሁለቱም ነፃ የሆነ መሆን አለበት። ከአገዛዙ ከፓርላማው ነፃ መሆን አለበት። በነፃነት መስራት አለበት። ማዕከላዊ መንግስቱም የራሱን የቻለ ስልጣን አለው። በኮንስቲቱሽን ዲፋይን የሆነ ስልጣን አለው። እነዚህ የስልጣን ክፍፍሎች ናቸው አንድን ስርዓት ሞደርን ስቴት አለ ሊያሰኝ የሚችለው። ከዚህ አንፃር ካየነው በኢትዮጵያ ውስጥ ያል ቢያንስ የፓርላማውና የፍርድ ስርዓቱ ከጋቨርንመንት ከምንለው ኤግዚኪቲቭ ቦዲ ሁልጊዜ ከዛ ስር ሆኖ ኤግዚኪቲቭ እንደፈለገው ያሽከረከረው የነበሩ ቦዲስ ናቸው እንጂ ኢንዲፔንደንት ሆኖ የማያውቁ ቦዲስ ናቸው። ስለዚህ ከዚህ አንፃር ካየነው ሞደርን ስቴት የሚባል ነገር አልነበረንም። እና ሞደርን ስቴት ከሌለ ደግሞ ይሄ አካውንታቢሊቲ የሚባለው ነገር ሊኖር አይችልም። አካውንታቢሊቲ እንግዲህ ተጠሪነት ነው። እና ሁሉም አካል ማንኛውም አካል ተጠሪ መሆን አለበት። ተጠሪነት ያስፈልጋል። ማንም አካል ማንም በፖለቲካ ሰው መሪ ወዘተወሰት ያለ ተጠሪነት መስራት አይገባውም። ሞደርን ስቴት የሚባለው ይሄ ነው። ከዚህ አንፃር ካየነው በርግጥ በጣም ብዙ ስራዎች ይተበቁብናል እዚህ ኢትዮጵያ ውስጥ። እና አሁን ቀደም እንደተባለው አንድ ምርጫ ሄደናል። ነፃ የሆነ ቢያንስ ነፃ የሆነ ምርጫ ተደርጓል። ያሸነፈ ፓርቲ አለ። ስለዚህ የዚህ ፓርቲ አባላት ማጆሪቲ ቮት ማለት ማጆሪቲ ሲትስ አላቸው ፓርላመንት ውስጥ። እንግዲህ ፓርላመንቱ ከዚህ አንፃር ካየነው ምን ያህል ኢንዲፔንደንት ይሆናል የሚለው ጥያቄ ነው እንግዲህ የሚነሳው። አሁን በስራ ላይ ያለው ህገ መንግስት ዘመናዊ ሀገረ መንግስት እንዳይፈጠር እንቅፋት ሆኖ ቆይቷል። ሰነዱ ከመንግስት ስልጣን ይልቅ የፓርቲ አቅም እንዲፈረጥም ትልቅ እገዛን አድርጓል ያሉት ዶክተር መላኩ በአግድሞሽ የስልጣን ክፍፍል የዋጀ ተጠያቂነት ያለው የፖለቲካ ስርዓትን ለመቀለስ ህገ መንግስቱን ማሻሻል ስልጣን የሚረከበው መንግስት ተቀዳሚ ስራ መሆን አለበት ብለዋል። ወደንም ጠላንም ህገ መንግስቱ መሻሻል ይገባዋል። እነዚህ የተባሉትን ጉዳዮች የሚያገናዝብ ህገ መንግስት ያስፈልጋል። አንዱ ይሄ ነው። ሁለተኛው ደግሞ እቺን ሀገር ባለፉት 27 እና 30 ዓመት የተወሰኑ ድርጅቶች የተወሰኑ ፖለቲሽያንስ እንደልባቸው ሊጫወቱባት ያስቻለ ኮንስቲቱሽን ነበረ። እና ይሄ ኮንስቲቱሽን ከመጀመሪያውኑ ጀምሮ በፍጹም ለዚች ሀገር ተገቢ ያልሆነ በጣም በጣም ከባድ የሆነ ችግር ያለበት ህገ መንግስት ነው። እና በዚህ ህገ መንግስት ቀጥሎ እየቀጠሉ በዚህ በኩል ደግሞ ሞደርን ስቴት ማቋቋም አይቻልም። ሞደርን ስቴት ካላቋቋም ደግሞ አንደኛ የአገዛዝ ስርዓታችንን አናሻሽልም፣ ሁለተኛ ደግሞ አካውንታቢሊቲ የተባለ ነገር አናመጣም። ከዛ በላይ ደግሞ ስንሄድ ሞደርን ስቴት ሁልጊዜ ልማት ሂደት ላይ ኢምፓክት አለው፣ አንድምታ አለው። እና ይሄ ሁሉ ነገር የተያያዘ ነው። ስለዚህ የኢትዮጵያ ልማት ጉዳይ ከዚህ ጋር የተያያዘ ነው። የአገዛዙ ጉዳይ ከዚህ ጋር የተያያዘ ነው። ስለዚህ ህገ መንግስቱን ማሻሻሉ ምንም ወዲያ ወዲህ የሚያሰኝ ጥያቄ አይደለም። መሻሻል አለበት እና ለዚች ሀገር ተገቢ የሆነ እቺን ሀገር አንድ እርምጃ ወደፊት ሊያስኬድ የሚችል የፖለቲካ ስርዓት መመስረት አለበት። ያንን ፖለቲካ ስርዓት ይሄ ነው ይሄ ነው ይሄ ነው ብሎ ዲፋይን የሚያደርገው ህገ መንግስቱ ነው። ስለዚህ ህገ መንግስት መሻሻሉ ምንም አንድና ሁለት የለውም። ብዙ ሰዎች ያሉት ነው። ስለዚህ እኔ እንደሚመስለኝ አሁን የሚቋቋመው መንግስት አዲሱ መንግስት መስራት ካለባቸው ጉዳዮች አንደኛው ለምሳሌ ኬንያኖች የዛሬ 18 ዓመት እንዳደረጉት ኮንስቲቱሽናል ሪቪው የሚባል ሂደት ነው የጀመሩት። ስለዚህ ኮንስቲቱሽኑን ሪቪው የሚያደርግ ሂደት መጀመር አለበት። ለዚህ ሂደት ደግሞ
and body akal maqaqam allebet constitutional review commission na azi commission ust demo ye commission demo yetawtaata mon allebet indegana yetawtaata sinil yemedeba weyim yezi kifil minamin adellem ahunum chulota yallacho sewoch mon allebacho aw selezi constitutional review taqaqmo ye constitutional review parliamentu እንትን ተርምስ ኦፍ ሬፈረንስ ሰጠዋል በዛ ተርምስ ኦፍ ሬፈረንስ መሰረት ኮንስቲቱሽናል ሪቪው ኮንስቲቱሽን ሪቪው ያረጋል እና ሪቪው ካረገ በኋላ ፋይናሊ ዞት የሚመጣውን ድራፍት ለፓርላመንቱ ያቀርባል ፓርላመንቱ ወደ ህዝቡ መልሶ ዲስከሽን ውይይት እንዲደረግበት ይደረጋል ስለዚህ በተወሰነ ደረጃ ሬፈረንደም ተደርጎ አዲስ ህገ መንግስት ለዚህ ሀገር ያስፈልጋታል አሸባሪ ህወሓት የሀገሪቱ ስጋት መሆን እንዲያከትም የተቀናጀ ወታደራዊ እርምጃ መውሰድ ስልጣን የሚረከበው መንግስት ቀጣይ የቤት ስራው ነው ይቀጥላል። ከወታደራዊ ዘመቻ ጎን ለጎን በስካሁኑ ሂደት የታየውን የዲፕሎማሲውን ስራ ድክመት ማረም ተገቢ ነው ብለዋል የፖለቲካ ተንታኙ። በኢንተርናሽናል ፕሬሸር የተባለው በተለይም በዩናይትድ ስቴትስ በኩል የሚካሄደው እሱን እንግዲህ በሚገባ መረዳት ያስፈልጋል እና በሚገባ ከተራዳን ይሄንን እንትን ተንተ ይሄንን ፕሬሸር እንዴት ሪቨርስ ማድረግ እንደምንችል መስራት እንችላለን እኔ ከባድ አይመስለኝም ምክንያቱም እነዚህ የምዕራብ መንግስታት አብዛኞቹ ለህዝባችን ተጠያቂ ነን ለህብረተሰባችን ተጠያቂ ነን አካውንታቢሊቲ አለን ነው የሚሉት ስለዚህ ያ ህብረተሰብ እንዲጠይቃቸው ማድረግ ነው እና በጣም ብዙ መንገዶች አሉ። በተለይ ምዕራብ አውሮፓ ከዩናይትድ ስቴትስ ምዕራብ አውሮፓ ይሻላል ካናዳ ይሻላል በነዚህ አካባቢዎች ይሄ ሲቪክ ሴክተር ምንለው አክቲቭ ነው። በነሱ አማካኝነት በጣም ብዙ ስራ መስራት ይቻላል። እና ያንዳንዱ መንግስት ተጠያቂ እንዲሆን ማድረግ ይቻላል። እና ብዙ አሜሪካም ቢሆን በጣም ጥሩ እንትን ግሩፕስ አሉ የሲቪክ ግሩፕስ አሉ አሜሪካ ውስጥ ይሄን ሊያረጉም ይችላሉ። እና ዋናው ስራው ምንድነው? ዋናው ጉዳይ ምንድነው? ይሄንን የሚሰራ ቦዲ ፕሮፌሽናል የሆነ ቦዲ ተቋቁሞ ፕሮፌሽናሊ መስራት መቻል አለበት። ይሄን ከሰራ እኔ ይሄ የወስቱ ፕሬሸር እስከዚህ አይመስለኝም። ምክንያቱም ቪየትናምን የሚያህል ጦርነት አሜሪካ አካሄዶ 10 ሺህ ወታደሮች አሜሪካ ወታደሮች ነው ያለቁት በቪየትናም። የወጣው ገንዘብ ይሄ ነው አይባልም። እና ያን ያህል ኮሚትመንት ያካሄደ መንግስት ቪየትናምን ለቆ የወጣው የቪየትናም ህዝብ ትግል አሸንፎት ብቻ አይደለም አሜሪካ ውስጥ በደረገ የሲቪክ ጸረ ጦርነት እንቅስቃሴ ነው ዋናው። ኒክሰን ከስልጣን የወረደው በቪየትናም ትግል አይደለም በህዝብ ትግል ነው። ስለዚህ ሁልጊዜ እነዚህ ሁኔታዎች ስላሉ ፕሮፌሽናል የሆነ ቦዲ ተቋቁሞ እነዚህን ነገሮች ካሰራ የተባለውን ኢንተርናሽናል ፕሬሸር ሪቨርስ ማድረግ ይቻላል። Thank you.